አዲስ አበባን እንደ ስሟ ውብ አበባ ለማድረግ በየክፍለ ከተማው ላይ የጀመርነው ስራ አለ። አቃቂ ላይ የጀመርነውና የሰራነው ስራ አለ። ቦሌ ላይ የሰራነው አለ። ልደታ ላይ ከሜክሲኮ ጀምሮ የሰራናቸው ስራዎች አሉ። 4 ኪሎ ፒያሳ አካባቢ የተሰሩ ስራዎች አሉ። ሲኤምሲ ለሚኩራ የተሰሩ ስራዎች አሉ። እነኚህ ስራዎች ካልተገናኙ በስተቀር አዲስ አበባ እንደስሞ ውብ አበባ መሆኗ አይታይም። ሊታይ የሚችል ተጨማሪ ስራ ሰርተን እነኚህን ብዙ እዛም እዚህም የተበጣጠሱ የሚመስሉ ስራዎችን በማገናኘት ሙሉ ውበቷን ማጉላት ልክ እንደስሞ አበባነቷን ማሳየት ያስፈልጋል ነው። ክቡር ጠቅላይ ሚኒስትራችን ብዙ ጊዜ ደጋግመው ሲናገሩ እንደነበረው እዛም እዚህም ጥሩ የተሰሩ ስራዎችና ጅማሮዎች አሉ፣ ግን ዶቶቹ አልተገናኙም ሲሉን እንሰማለን። ይህን መነሻ በማድረግ ከ2015 ግንቦት ወር ጀምረን የኮሪደር ልማት ስናስጠና ቆይተናል። እንዴት እናገናኝ እነኚህ እዛም እዚህም የተሰሩ ስራዎችን እንዴት ነው አገናኝተን ሙሉ አገልግሎት፣ ሙሉ ውበት፣ ሙሉ የከተማዋን እንቅስቃሴ፣ ማህበራዊ እንቅስቃሴዋን፣ የኢኮኖሚ እንቅስቃሴዋን ከፍ ሊያደርግ ሊያልቅ የሚችል የቱሪዝም መስህብነቷን ሊጨምር በሚችል ደረጃ ልንጠቀምበት የምንችለው የሚለውን ባለሙያዎች እንዲያጠኑ ወደ ውጪ አጫርተን ሰጥተን ነበር ማለት ነው። ባለፉት ወራቶች እነኛን ያጠኑትን ሲያቀርቡልን አስተያየት ስንሰጥ ከርመን አጥብቀን አሁን ወደ ስራ ገብተናል ማለት ነው። የከተማችን ነዋሪዎች ግር እንዳይሰኙ በየቦታው እዛም እዚህም የተጀመሩ ስራዎች አሉ። አዲስ አበባን እንደ ስሟ ውብ አበባ ለማድረግ ነው። አዲስ አበባን ለማሳመር ነው። አዲስ አበባ ስሟን የምትመጥን እንድትሆን ለማድረግ ነው። አዲስ አበባ ለነዋሪዎቿ ምቹ ቤት መሆን እንድትችል ነው። ስለዚህ እነኚህን ስራዎች ሌሊትና ቀን እየሰራን ብዙ መንገላታት ሳይኖር ቶሎ ለመጨረስ ጥረት እያደረግን ነው። የተጠኑት 5 የልማት ኮሪደሮች ናቸው። አንደኛውና የመጀመሪያው አድዋ ድል መታሰቢያ አካባቢ እስከ 4 ኪሎ ያለው ነው። አድዋ ድል መታሰቢያ ፒያሳ አካባቢ ያለውን እንግዲህ የአድዋ ድል መታሰቢያ አበባ መስሎ የውጭዎቹ የአገር ውስጦቹ መጥተው የሚጎበኙትና የሚውሉበት ስፍራ ሆኗል። ወደ ጎን ደግሞ በምናይበት ሰዓት የማይመጥን ገጽታ አለ። ያንን መቀየር ያስፈልጋል፣ አብሮ ሙሉ ማድረግ ያስፈልጋል ማለት ነው። ስለዚህ በዛ ዙሪያ ወደ 8 ኪሎ ሜትር የሚሸፍን ቴዎድሮስ አደባባይ ወደ ወንድማማች ፓርክ የሚሄድ ከአብርሆት ቤተ መጻሕፍት ወደ ቀይ ባህር ኮንዶሚኒየም ከ4 ኪሎ አደባባይ ወደ ራስ መኮንን ድልድይ በዛ በኩል ደግሞ ወደ አድዋ ድል መታሰቢያ የሚያደርሰን አጠቃላይ እዛ አካባቢ የልማት ስራዎች ይሰራሉ። የማስዋብ፣ የመቀየር፣ የማደስ እንደገና ደግሞ መገንባት ያለባቸውን የመገንባት ስራዎች እንሰራለን። ሁለተኛው ሎት ደግሞ ከ4 ኪሎ መስቀል አደባባይ ከመስቀል አደባባይ እስከ ቦሌ ድልድይ ድረስ ያለው ነው። እሱም በተመሳሳይ ሁኔታ በየጊዜው ለማስዋብ ለማሳመር ጥረት እያደረግን ግን ሙሉ ያልሆነ የቀለም ሁኔታውን ስናይ ቡራቡሬ፣ የመብራት ሁኔታውን ስናይ ቡራቡሬ፣ የህንፃ ግንባታዎቹ እንኳን በዚህኛው መስመር ደህና ናቸው፣ ግን መንገድ ለሰው መንገድ ለተሽከርካሪ በቂ የመኪና ማቆሚያ በአካባቢው ላይ ይኑረን የሚሉትን ታሳቢ ያደረገ ስራ እየሰራን ነው። ሶስተኛው ከቦሌ ድልድይ ተነስተን ወደ መገናኛ፣ ከመገናኛ ወደ ሲኤምሲ አዲስ አፍሪካ ኮንቬንሽን ለሚኩራ የሚገባው ነው። እሱንም በተመሳሳይ ሁኔታ ደረጃውን የማስጠበቅ ሰፋ ሰፋ የማድረግ በአካባቢው መልማት ያለባቸው የልማት ስራዎች ጭምር ምን አይነት ደረጃ አላቸው፣ ምንስ መሆን አለባቸው የሚባለው ተጠንቷል ማለት ነው። ከዛ ወደ ጎሮ ወደ ኢትዮጵያ አየር መንገድ አዲሱ ተርሚናል የሚያስገባ ብዙ ስራ ተሰርቷል። እሱ ማገጣጠም ትንሽ ነው የቀረን፣ ቀድሞም እየተሰራ የነበረ ነው። አራተኛው ከሜክሲኮ ተነስተን ወደ ሳር ቤት ከሳር ቤት እስከ ወሎ ሰፈር ድረስ የሚሄደው ነው። እሱንም እንደዚሁ ደረጃውን የማስጠበቅ ነው። አምስተኛው ከእንግሊዝ ኤምባሲ እስከ 4 ኪሎ ድረስ የሚመጣው ነው። እነኚህን እንደዛ አድርገን ካገናኘን የመብራት ደረጃውን ማስጠበቅ አይነቱን አንዱ በአረንጓዴ፣ አንዱ በቀይ፣ አንዱ ሰማያዊ፣ አንዱ በስትሪፕ ላይት፣ አንዱ ደግሞ በፋሳድ እንደዚህ እያደረገ ለማሳመር የሚደረጉ ጥረቶችን ቡራቡሬነቱን ማስቀረትና ወደ አንድ ደረጃ ማምጣት፣ መንገዶቻችንን ሰፋ ሰፋ ማድረግ፣ የትራፊክ መጨናነቁን መቀነስ፣ የእግረኛ መንገድ ሰፋ ባለ ሁኔታ
ሰዎች እንዲጠቀሙ ማድረግ በተመሳሳይ ሁኔታ ሰዎች የሚመረማመዱበት ብቻ ሳይሆን የሳይክል ላይን እንዲኖረን ማድረግ ወደፊት ፈጣን አውቶቡስ እናስጀምራለን በእነኚህ መንገዶች ላይ የተጠናው የፈጣን አውቶቡስ መንገድም ታሳቢ ባደረገ ሁኔታ እንዲለማ የማድረግ የህንጻዎቻችን ቀለም ቡራቡሬነታቸው እንዲቀርና ወደ አንድ ደረጃ መምጣት እንዲችሉ አዲስ አበባ በሚባልበት ሰዓት በሰው አእምሮ ላይ ሊመጣ የሚችል ቅርስ ሊመጣ የሚችል ቀለም ሊመጣ የሚችል የመብራት ውበትና ደረጃ መኖር መቻል አለበት። ራሳችንን ችለን ራሳችንን ሆነን ዓለም ላይ ብቁ ተወዳዳሪ መሆን የምንችል ህዝቦች ነን። ይሄንን ለመሆን ደግሞ ብዙ ጅማሬዎች አለን ሁን እያደረግን ነው። ግን ጅማሬዎች ናቸው ብዙ ስራ ይጠብቀናል። ይሄንን በመንሰራበት ሰዓት ከመንገድ ላይ የሚነሱ ከመንገድ ላይ ወደ ውስጥ ጠጋ የሚሉ አጥሮች ይኖራሉ። ከተለያየ ቦታ ላይ በእርጅና አሁን ያለንበትን ዘመን የማይመጥኑ ግንባታዎች አሉ። ከከተማው መዋቅራዊ ፕላን ውጪ የተገነቡ አሉ። የተለያዩ ጥፋቶች አሉ። ከተማዋን ለጎርፍ ሊዳርግ ይችላል። አጠቃላይ የፍሳሽ መስመሯን የደረቅ ቆሻሻ አወጋገድን ውጤታማ እንዳይሆን ሊያደርግ የሚችል መስተካከል ያለበት አለ። እሱን ለማስተካከል ሰዎችን ከቦታቸው ለናነሳ እንችላለን። የምናነሳቸው ለምሳሌ አድዋ ድል መታሰቢያ አካባቢ ያሉ የሚነሱ ሰዎች አሉ። ሰዎችን በመናነሳበት ሰዓት እንግዲህ ለማታችን የሰውን ህይወት ጭምር አብሮ የሚያለማ ለህዝባችን ተስፋ ለህዝባችን ውበት ለህዝባችን የተሻለ አኗኗርን ይዞ የሚመጣ መሆን አለበት ነው። ሰው ተኮር ነው። ሰውን ማዕከል አድርገን ነው ልማትን ከሰው ህይወት ነጥለን አንመለከተም። ይሄ በመሆኑ ምክንያት ቅድሚያ የት ነው የሚያርፉት የሚለውን እያሰብን ነው። የጋራ መኖሪያ ቤት የመረጡትን የጋራ መኖሪያ ቤት፣ የቀበሌ ቤት የመረጡትን አዲስ እንደ ድሮ በጭቃ ቤት ሳይሆን ፎቆች እየገነባን መጸዳጃ ቤት ያላቸው ማብሰያ ቤት ያላቸው ለመኖር ምቹ የሆኑ የጋራ መገልገያ ስፍራዎች ጭምር ያላቸው ጥሩ ንጹህ ቤቶች ሰርተን ከዚህ ከተለባበዱና የወደቁ ካሉ የፈራረሱ ካሉ ቤቶች ውስጥ ህዝባችንን ነዋሪዎቻችንን አክብረን እያወጣን ቃላችንን ጠብቀን በዚህ ሁኔታ ነው የምናስተናግደው። የግል አልሚዎች ደግሞ ሲሆኑ አቅም ካላቸው ቅድሚያ ያጠናነውን ፕላን ጠብቀው በዛ ልክ ማልማት እንዲችሉ ቅድሚያ የሚሰጠው ለነሱ ነው። እነሱ የፋይናንስ አቅም ከሌላቸው ካሳ እንሰጣለን ምትክ መሬትም እንሰጣለን ማለት ነው። የሚነሱበትን አካባቢ ማዕከል ያደረገ ከመሃል ከተማ ከሆነ መሃል ከተማ አካባቢ ቦታ እንዲያገኙ የማድረግ ስራ ነው የምንሰራው። እንግዲህ ህዝባችን በጣም ይረዳናል ብለን ነው የምናስበው። እየተረዳ እንደሆነም አይተናል። በተለይ የአድዋ ድል መታሰቢያ ይሄንን እውን አድርጓል። የመጣው የከተማችን ነዋሪ ሁሉ እንዲህ ማልማትማ ከተቻለ አብረን እንሰራለን እንለፋለን። ልፋታችሁን አይተናል። ውብ ነው። ከእንግዲህ ወዲያ የውጪ ሀገር አድናቂዎች መሆናችን ቀርቶ የሀገራችን አድናቂዎች እንሆናለን የሚሉ አስተያየቶች ነው የምንሰማው። አብረን ነው የምናለማው። የምናለማው ለህዝባችን ነው። የምናለማው ለጋራ ጥቅማችን ነው። በጋራ እንተባበራለን። ሌሊትና ቀን ነው የምንሰራው። እስከምንሰራ ድረስ ትንሽ መንገላታት ይኖራል። እሷን ካልታገስን ደግሞ ለውጥ አይመጣም። ለለውጥ ብለን ለጊዜው የማይመቹ ነገሮች ቢኖሩ የተወሰኑ ወራትን መታገስ ደግሞ ከህዝባችን የሚጠበቅ ነው። በዚህ በኩል በትትና የከተማችንን ነዋሪዎች ትግስት በማድረግ ልማቱን በመደገፍ ፈጠን ብላችሁ መነሳትና መንገድ መልቀቅ በሚያስፈልግበት ቦታ ላይ መንገድ መልቀቅን በትብብር በጋራ እንስራ። ለጋራ ጥቅማችን ነው። ለጋራ ክብራችን ነው። ለጋራ ከተማችን ውበትና ጽዳት እና ተወዳዳሪነት ነው። እንደዚህ ሲሆን ገበያችን ይጨምራል፣ ህይወታችን ይለወጣል። አለበለዚያ ባለህበት ሂር ነው የሚሆንብንና በጋራ እንስራ ላለሁኝ። Bye.